ሲያስተዋውቅ የተሳሳተው ነገር አለ? እንደው የሆነ ስህተት ፈልግልኝ የማይገባኝን ስንት እሱ ይገባል። አንድ የተሳሳተው ነገር አለ። የተፈጣሪ ዳይሬክተር ነኝ። ደራሲው በጣም ጎበዝ ደራሲ አለ ፋንትሽ። ያው እኔ ላይ መጨማመር ስለምትወድ ነው የሚገርምህ። እሱን ተክሌ ይባላል። ልክ እሱን እንደነገርከኝ ሲመጣ ጠይቀዋለሁ ብዬ አሰብኩ። ጥያቄ ነበረ፣ እንዴት በዚህ ደረጃ እንደዚህ አይነት ጽሁፍ ሊጽፍ ቻለ? አላውቅም እንግዲህ ተዋናይ ሆነው እንደዚህ አይነት ጽሁፍ የሚጽፉ ሰዎች በጣም ጥቂት ስለሆኑ የሚገርም ተሰጥኦ ነው እያልኩ ነበር። በጣም ጎበዝ ነው ልጁ እና በጣም ወጣ ያለ ነገር ነው የሚያስበውም እሱ ስክሪፕቱ ላይ። ያው እኛ በግሩፕ ሆነን በደም የዴቨሎፕመንት ስራ እንጂ ደራሲው ጎበዝ ነው። በጣም የመጽሐፍ ደራሲ ነው የነበረው። ቀደም ሲል እያወራን ነበረ ስለ ስፖርት እና ፋንትሽ ለምን ደግሞ አትመክረው? ሁሌ ትግል እኮ ነው ጭቅጭቅ። ያው እንግዲህ የነባ አቋም እንደምታዩት ቀን በቀን ጭቅጭቅ ነው ከፋንትሽ ጋር። ራቀኝ ተራራቀን ሰፈር ሰፈር ተራራቀን እንጂ እውነት ለመናገር አንድ ሰፈር ይሰለቸኝ ነበር። አንድ ሰፈር ብኖር እኛ ሰፈር እንደው ስፖርት ለዛ አይደለ እየሄድኩ ነው እንጂ በየቀኑ ተነስን እንስራ ያ በር እያንቋቋው ለሂት ብራ። እኛ ሰፈር እንደውም ብዙ እዚህ ሙያ ላይ ያሉ ጓደኞች ይስላሉ ሰብሰብ ይያለን እንሰራለን። እና አረ ፋንትሽ በቀደም ያስቀናኛል። እና ማን ይሰራሉ አብረው? ቸር ያለ ቸርነት ፍቃዱን ካወቀው ቸርነት ጎን ለጎን ነው የሚያስበው። ተነጋግረን ነው ይመስሉ አብዛኞቻችን። ነቸሬ ሰይፈ ሚካኤል ይመጣሉ፣ ዳግማዊ አባተ፣ ናታይ ጌታቸው እኔ ጋር ነው የሚሰሩት። አሁን ደግሞ ቴዲም ሊጀምር ነው። ለውጥ ግን ያየሁት አንተ ላይ ብቻ አይሰራም በትክክል ማለት ነው። ያው እኔ ትንሽ ቀድሜ ስለጀመርኩ እንደ አዲስ ወደ ስፖርቱ ለማስገባት በጣም ነው እንትን እፈልጋለሁ። እኔ አሁን ያው ሙያ ላይ ያሉ ወጣቶቹ ተዋናዮች ዱሬብል መሆን አለባቸው ብዬ አስባለሁ። አንዳንዴ ዝም ብለህ ሰውነትን መግዘፍ ምናምን አይደለም፣ እኔ እሱንም አልመክርም። ግን ምንድነው ጤነኛ መሆን አለብህ፣ ፊትድ መሆን አለብህ ለሚሰጥ ካራክተር እንደፈለግ ለመጫወት፣ እንዲሁም ደግሞ እንዳልኩ ረጅም ጊዜ መቆየት እዚህ ሙያው ላይ ምክንያቱም ብዙ ይጠበቅባቸዋል። ወጣቶች ናቸው ምናምን ከእኔንም ጨምሮ። እና ፋንትሽ ደግሞ እንደምታየው ነው እንግዲህ እንዳንተ አይነት ሙያ መቆየት አለበት። እንደውም አሁን ሸንቀጥ ብሏል፣ አሪፍ ነው። ስትረስ ባይኖርበት ይሄ ባይጨናነቅ፣ ያው ፊልም ሀረግ የሚባል ፊልም ትልቅ ፊልም ስለሰራ እሱም የእሱም ስትረስ ምናምን ትንሽ እንትን አደረገው እንጂ አትሊስት እሱ የስፖርት የመስራት እንትን አለው፣ በደንብ የሞቲቭ አለው፣ ኮሚትመንትም አለው። ግን እስኪጀምር ነው ያው እኔ እኮ እንትኗ አፔንዲክሷ ነች እኮ። አዎ አፔንዲክሷ ነች። አንድ አመት ምናምን አንድ አመት ማለት ነው። አሁን በቃ ወደ ሲክስ ፓክ ተሸጋገርኩ ወይንስ 15? ኦልሞስት አንገለ አሁን መንገድ ላይ ነው ይቀራል ነው የምትሰራ ከሆነ አይቀር። በጣም ደስ ይላል። እንግዲህ ነብዩ እንድሪስ ቀደም ሲል እንዳስተዋወቅ ነው የሚገርም ተዋናይ ነው። ደግሞ ሲኒማን ኢትዮጵያ ሲኒማ ላይ በትልቁ ነው የመጣው። ማለት የሆነ ትንሽ ሮል ምናምን ሳይኖር በትልቁ የመምጣት ነገር አይቻለው። እና የመጀመሪያው ፊልም ምንድን ነው? የመጀመሪያው ፊልም ያው ተፈጣሪ ነው። ከተፈጣሪ በፊት ብዙ አለ። የሆነች ቪዲዮ የለችም? አለች እንዴ? ቪዲዮማ በጣም ነው እንጂ ችሎት ሰርቻለሁ። ችሎት ላይ ሜን ካራክተር ባይዞ የአንተ ፊልም ላይ ብቻ አይደለም ሜን ካራክተር ችሎት ላይ አለ እንዴ? አዎ ችሎት እንደውም በጣም ያስ ችሎት ማለት የሀሸብር ካፕታሙ ማለት ነው። ኧረ እባክህ ይህን አላውቅም። እንደው በጣም የሚያስገጥበኛል እሱ ላይ እና የኢንቨስተር ያው ከወንጀል ጋር ህግን ካለማወቅ ጋር ምናምን አለ አይደለ? ይሄ የንግድ ውድድር ምናምን የሚባል የለ የትም ላይ አታገኘው። ደስ ቢለው ዩቲዩብ ላይ የለ ግን የለ ምን እንደተፈጠረ ታውቃለህ? እኛ እንዳንጋብዘው ነው አይደል? ዩቲዩብ ላይ የለ የምትለው? የለ የለ የትም አታገኘው። አሸብር ጋር ያለው እግዚአብሔር እናላከው ያስቀኝ እኮ አለማወቅ ነው። እሺ እዛም ሜን ካራክተር ሆኜ ነው ብለህ እንትን ነው ይኸውልህ፣ የንግድ ውድድር ምናምን የሚባል የመንግስት ተቋም አለ መሰለኝ። እና ብዙ ነጋዴዎች፣ ትላልቅ ኢንቨስትመንት ላይ ያሉ ነጋዴዎች ይህንን አያውቁትም። እና እሱን ለማስረዳት ነው የታሰበው ስክሪፕቱ። እና አንድ ገጠመኝ በጣም ያስገው ገጠመኝ ምንድን ነው፣ የአባቴ ቤተሰቦች ደሴ ነው ያሉት። አባቴ ያው አብረን እንትን አላለ እና የእሱ እህቶች ምናምን እዛ ደሴ ከተማ ነው ያሉት። እና አንድ አክስቴ ካራክተሩ ምንድነው እንደዚህ የንግድ ውድድር ሳያሳውቅ ትልቅ ኢንቨስትመንት ሸጦ ምናምን ነው። ከዛ በዛ እንትን ይባልና ፍርድ ቤት
ቆምቢ ምናምን ተገጥሪ በቃ ሪል ነገር አይደል ያው ችሎት አሸብር የሚሰራው ሪል ነው ይመስለው በቃ የህግ አመራሩም እንዳለ ጠበቃዎቹም ሲያወሩ ሲከራከሩ በቃ ትክክለኛ ህግ የተጠቀሰ ምናምን ነውና አክስቴ ፌንት በልታላለች እዛ ደሴ ከዛ ደውላ ዘመር ምን አርጎ ነው እንደዚህ መቼ ነው እንደዚህ አይነት ስራ የጀመረው አይው አሁን እኮ ሲታስር ላይ ቢታየ እምላጂ ስለቆየ ቀላል ነገር አልነበረ በጣም ከባድ ሲቹዌሽን ነበር በዛ ሰዓት ደንግጠው ነበር እንዳለ አይ የሚገርም ነው ነባ ቀደም ሲል የነበረ ህልም ወይ ትንሽ በህፃነት የነበረ ህልም ተዋናይ መሆን ነው አልነበረ ተወና ይወል ሳላስበው የኖርኩበት ነው ከትምህርት ቤትም የሚኒ ሚዲያም ግጥም በማዘጋጀት የወላጆች ቀን ላይ ቲያትሮች በመስራት በቃ እኔ ኪነጥበብ ባለባልክበት ሁሉ ትምህርት ቤት ውስጥ ሁሉም ላይ አለውኝ ለዛውም ሐላፊ ይሆንኩ ማለት ነው ሴንት ጆሴፍ ውስጥ አሁን እኔ ከሴንት ጆሴፍ ስኮጣ የሚኒ ሚዲያ ሐላፊ ሆኜ ነው እንትን ያሰለኝ ነበር ረፍት ላይ ግጥም ማወዳደር የጋዜጠኞችን ማለማመድ ምናምን ያ በእንትናቸው እሱን ግን ይሄ መሆን ስለምፈልግ ሳይሆን በጣም ስለምወደው ነው እንጂ እኔ ከአንዳንድ ኳስ ተጫዋች ነኝ ብዬ ነበር ማሰብ እኔ እየጻፍኩ ድሪት እንትን ነበር ቪዲዮ አሰርቼ ምናምን ውጭ ሀገር የሚሰማ የለም እንጂ 7ኛ ክፍል 6ኛ ክፍል እንደዚህ እንትን እያልኩ እያገኘሁት ነው ነጥብ ቀደም ሲል እያለኝ ነገር ምግር ኳስ ተጫዋች ነው እያለ ነበር ያው ነበር አይሳካም ብዙ ጊዜ እና እግዚአብሔር እሱ የፈለገልህ ሰው አሁን ባለውበት በጣም ደስተኛ ነኝ ይሄ ያን ነበር ሚኒ ፊቸር እንጂ 11ኛ ክፍል ሆኜ ራሱ ነገር የለ የመላ ኢትዮጵያ አጭር ፊልም በትምህርት ቤት ሁሉ ተወዳድረናል ወይ እዛው በቃ ባለችን የእንጨት ክሬን እየሰራን ዳም ይሄ ሁሉ ሳረግ ግን ይሄ ፊልም ለመስራት ድሪም ኖሮኝ ሳይሆን እኔ በቃ ኳስ ተጫዋች ነው መሆነው እርግጠኛ ነኝ ግን ሙያውን ደግሞ በጣም ወደዋለሁ ይሄ አለህበት ሙያ ውስጥ ግን አትፈልገው እንደዛ አለ መፈለግም አይደለም ይሄ ግን አለ አይደለ ደም ስትደመድም የሆነ ነገር ለምሳሌ ኢንጂነሪንግ የተማርክ አንዳንድ ስለ ሜዲሲን ምናምን እኮ ጎግል ላይም ከፍተ ስለሆነ በሽታዎች ምናምን የማጥናት በጣም ልምዱ ሊኖር ይችላል ግን ኢንጂነር እንደምትሆን ነው አንተ በደፈናው የምትወስነው እና ያ ቀርቶ ከዛው በመሃል ወደ ሜዲሲን ስትሄድ እንደማለት ነው እንጂ ነው ያስበውም አልሚውም አላቀም ነበር በጣም የሚገርም ነው እንግዲህ ሀረግ ደግሞ ሁለታችሁን አገናኝቷችኋል አንድ ጥያቄ አለኝ ግን ቀደም ሲል ይያልኩ ነበር በትልቁን የጀመርከው ኢትዮጵያ ፊልም ላይ ምንም እንኳን የችሎቱ ጉዳይ አሁን ቢመጣ ግን ባለቤትህን አብራቹዋን ላይ ተውናቹዋል የሚሰጠው ስሜት አለ እንዴ በጣም ያባዴ ወንላሉ የመጀመሪያ ስራችሁ ነው ሁለታችሁም ተዋናይ የመሆን ፍላጎት እንዳላችሁ እንግዲህ አሁን አንተ እግር ኳስ ተጫዋች ብትሆንም ለመሆን ብታስብም ግን ሲኒማው ጎትቶ አሁን በትልቁ ጀምረሃል እሷን በተመሳሳይ የሚገርም ተዋናይት ናት አንድ ላይ ለዛውም በጣም ኢትዮጵያ ውስጥ ትልቅ ከምንለው ተዋናይ ጋር ግሩም ኤርሚያስ ከሱ ጋር መስራት ሁለታችሁም ባንድ ላይ ህልማችሁን ለማሳካት የመጀመሪያውን እርምጃ ስትጀምሩ ምን አይነት ስሜት አለው በጣም የሚገርም ነው እንደውም ስሜቱ እኔ ምለው ከፊልሙ ጀርባ ያለው ነው አሁን ፊልሙ ላይ ብዙም ከፊልሙ ውጪ የሚታይ ነገር የለም ከዛ ጀርባ ያሉት ትልቅ ፊልም ለመስራት የሄድንበት መንገድ ነው ሁልጊዜ ሳስበው ነው ደስ የሚለኝ በቀላሉ ሁሉም ነገር አልጋ ባልጋ ሆኖልን አልሰራን እሷ ኦሬዲ ፌመስ ናት ያኔ የመጀመሪያ ፊልሙ አይደለም ተፈጣሪ ለኔ ነው የመጀመሪያ ፊልሜ አኔ ኦሬዲ ዘመን ድራማም ጀምራለች ከዘመን በፊት 3 የሲኒማ ፊልሞች ሰርታለች ምናምን እኩል ጀምረነው ይሄንን ሙያ እኔ ግን ሰርቫይቭ ማድረግ አልቻልኩም ገባ ለወንዶች ትንሽ ኮ ያስቸግራል አፋንትሽ እና በራሴ የመስራት እኔ ደግሞ ለሆነ አላማ እንትን ካልኩ ወደ ኋላ ማለት በፍጹም ምወደው ነገር አይደል ኮምፕሌንም አላረግም ወደ እግዚአብሔር ወርዶ ፊልም አያሰራኝ አንተ ገጣር ግን ይደግፋል በቃ አለ አይደል ያንተ ጥራት ወሳኝ ስለዚህ በጣም ነበር መጥል 2-3 ጊዜ ፊልም ፌል ሲያደርግ ምናምን ያን ሁሉ ቻሌንጅ አብረን እንትን ብለን እንግዲህ ተማሪዎች ነበርን ተፈጣሪ ነበር ብዙ ኢንተርቪውስ ላይ ብየዋለሁ ያው መድገም ነው ብዙ የሚሆነውና ከተማሪነት ገንዘብ ኖሮን አይደለም ግን ምንድነው ትልቅ ነገር ግን መስራት ሁሉ ጊዜ እኔ በጣም ነው ሙያው ማከብረው በጣም ነው ምለ ምልዛም ላይ ኢንቨስቲጌሽን ሩም ገንብተን ሰንሰራ ተፈልጎ ጣፍቶ በሁለት ክፍል እንዲሰራው ለተወሰኑ እኔ በፍጹም በቃ እኔ ባይሰራ ይሻለኝ ብዙ ጊዜ እኔ ሚዲያ ላይ ኤክስፖዝ መሆኑን ሳይሆን መፈልገው ጥሩ ነገር መስራት ነው ይሄ ምን የመጀመሪያ ፊልም ይሁን በጣም ብዙ አሰል የሆንኩበት ነገሮች አሉ
ከካሜራ ጀርባ በኋላ እናወራዋለን እንግዲህ ኮላጁ ጋርና ብዙ ነገር ተሆናል። ዝም ብለ መስራት የቻልክ ጥራት ባለህበት ስቴጅ አፕግሬድ ማረግ ራስህን ከፍም ከፊልም ፊልም ራስህን የተሻለ ቦታ ለማግኘት መጣል ማጥናት በጣም ሙያይና ከብረዋለሁ እኔ እማራለሁ በደንብ ኦንላይኖች ላይ ፊልሞች ያያለሁ በተለያዩ ኦንላይን ኮርሶች እንትን ትላለ ዝም ብለ አትቀመጥ አንድ ፊልም ስለሰራ ብቻ ወደፊት ትልቅ ነገር እንፈጥራለን ብያስባለሁ። አሁን ላይ ስንት ፊልሞችን ሰራ ባጠቃላይ? አሁን ኦሬዲ አራተኛ ፊልሜን ኦሬዲ ቀረጻ ላይ ነኝ። ለዚሁ ለሀረግን ለማስመረቅ ነው እንግዲህ ወደ አዲስ አበባም የመጣውትኝና ጥሩ ትልቅ ፊልም ድጋሚ ደግሞ በጣም አነጋጋሪ የሆነ ፊልም በትልቁ የተጀመረ ፊልም ለመስራት ክፍለ ሀገር ነው ያለነው። እንዳጋጣሚ ሆኖ አሁንም ከግሩም ኤርሚያስ ጋር ነው አጋጣሚ ሆኖ ፕሮዲሰሮች ያገናኙት ነው እና ትልቅ ፊልም እየሰራ ነው። አራተኛ ፊልም ነው ነው ከቴሌቪዥን ተከታታይ ነው። በጣም አሪፍ። እሱ የጻፈውን ሀረግን ስክሪፕቱን ስታይ መጀመሪያው የተሰማ ነገር ምንድነው? ታሪኩ ስለማይነግረኝ ብዬ ወይ በጣም ነው ደስ ያለኝ። ከስክሪፕቱ በፊት የእሱ አነጋገር ሁሌ ካይምሮ አይጠፋም። ፕላን ኤም ፕላን ቢም ፕላን ሲም አንተ ነህ። ካንተ ውጪ ማንም ይህን ስክሪፕት አይሰራውም። አንብበውና ባለሙያ ነኝ ባለሙያ ነህ ይኸው ያለኝን ነው በቃል በቃ ካልወደድከው አስቀምጠዋለሁ ፊት ለፊት ነገረኝ። ለፋንታ ብለህ ምንም ነገር ነው ያለኝ እንደዚህ ማለት ነው እንደዚህ ብሎ አስባውሃል። ከዛ ደግሞ ስክሪፕቱን ስታነበው ደግሞ እንደዚህ ለምን አለ መትልበት እዚህ ውስጥ የሚገባ አይነት አይደለም ገባ። ትልቅ ስራ ነው በጣም ደስ የሚል ምክንያቱም እኔ በቻልኩት አቅም ከመጀመሪያም ጀምሮ ጥሩ ነገር ነው መስራት እንፈልገው እንደዚህ ማለት የማይጠበቅበት ስራ አምጥቶ አስባል። ለኔ ክብር ነው አሁን ይሄን ስክሪፕት ስራ መባልና ደስ የሚል ነው። አሁን የዛን ያዶላን ፍቅር የሆኑ ሰዎችን ታሪክ ራሱ እዛ ከተማ ውስጥ መስራት ለኔ በጣም ትልቅ ክብር ነውና ፋንትሽ በጣም ነው አመሰግነው በዚህ አጋጣሚ እኔን እንደዚህ ካስት ለማድረግ እንትል ማለት ነው። ቀደም ሲል እየነገረኝ ነበር አዶላ ላይ የነበራችሁ የመጀመሪያው ስሜትና ከሄዳችሁ በኋላ ያለው ስሜት የተለያየ እንደነበረ እንዴት ነበር? እኔ ወሬ ነኝ አቀዋለሁኝ ከዚህ በፊት 6 ሰዓት ከሌሊቱ አሁን ያልወጣ ፊልም አለ ቆንጆ ፊልም ነውና አጋጣሚ ነው ሻኪሶና አዶላ ላይ እንዳለ ቦታዎቹን ጫካዎቹና መደምር ማጣቸውና ድጋሚ መሄድ ሳስብ እንዴት ደስ እንዳለኝ አሁን ራሱ ወደዛ የሚወስደኝ ስክሪፕት ባገኝ በጣም ነው ደስ ይለኝ። ቁጥር 2 አለው አረክ ቁጥር 2 አለው በጣም በቃ ልነግር አልችልም። ሰው ልትል እና ሁሌ መሳሳው ነው ያደርግ እንዴ ከሆነ ከ10 አመት በኋላ ሄጂ አሁን አንዳንድ ቦታ እንደምናያቸው አይነት ሲቹዌሽን ተፈጥሮ ማየት አልፈልግ ዘረኝነት አታይ በቃ ሁሉም የመሰለው ነው እንት የሚለው እንግዳ አትሆን ብቻ እዛ ሄደ እና እውነቴን ነው ማለት ያካብር ከመሰላችሁ ተመልካቾች ተሸውዱ እውነት መሄድ ነው ያለባችሁ። አንዳንድ እንዲህ ስትል እንደው ለሚዲያ የዛ ሀገር ሰው እንዲወድ ምናምን ይመስላችኋል ሰዎች ያ ግን የተለየ ነው። ሁሉም ሰው አያውቀውም ነበር እኔ የማውቀው ከዛ ፋንታ እና ብሬ ነው የሚያውቁት እና አብዛኞቹ ፈርተው ነበር። ያው ቦታው በጣም እንት ነው ቲፒካል የሆነ ፕሌስ ነው። አንዳንድ ጊዜ እዛ እኮ አይደለም የሚገርም ከተማው ውስጥ ማንንም ዝር የሚል የለም ማለት ሲቹዌሽኖች ቢፈጠሩ በጣም ወጣውና ምን በጣም አሪፍ። የመጀመሪያው አንድ ጨዋታ ይኖረናል የምስል ጨዋታ ነው ምስልን በድምጽ መግለጽ ነው። አይደለም ማታ ነው እሱ አይደለም አይሳል አይደለም አርብለት ማታ ነው ለቅዳሜ አጥቢያ ግሩም ኤርሚያስ ነው አይደለም ግሩም አይደለም ሌላ ሙከራ እንዴ እሺ ፋንቶም አንዴ አርብለት ማታ ነው ፋንቶም አንዴ የቅዳሜ አጥቢያ ነው እኔ በቃ ምን በቃ ወተን እኮ ነው ለቅሶ ነው። ሰላም ቦጋለ ሰላም ቦጋለ ነው አው ወተን ለቅሶ አረ ስማ ባይዘይ ቀድም ይቀርታና በጫዋታችሁ ማከል
ጨብጬ ጀን እንደዚህ ገባው ወደ ቤቴ ማንንም ሳልጨብጥ ያልኩት ሰሌ የአልማዝ ቀለበትን አዶላ ይዞ መጥቶ ቲያትሩን አይቼ ጨብጬው ማንንም ሳልጨብጥ እዚህ ገባው ተሱ። ኦ ስለዚህ በጣም አድናቂ ሆነ። በጣም ነው ሞዶ ሰሌ በጣም አድናቂ። የሺ ሀረጊቱ የክቲቱ የኔ ጋሽ ማሙድ ነው። አዴ አስቲ ለበለ ማን ልጅ ቢኒያም በራሱ ስም ቢሆን እንደውም አሪፍ ነው። እሺ በራሱ ልጅ ነው። ማን ልጅ ቢኒያም ወደ ቢኒያም ወጥን ዳቱኝ። እሺ ጋሻሲ ነው። ጋሻሲ እንዴት አገኘው ግን? ያው የሆነ ምት የተግባባችሁበት ነገር አለ አላ እሱ ፊልሙ ስታይ ገባ። ማነሽ ለንቲ ምንድን ነው ነይ ሰዎች እንዴት ነው ስራ መስራት የሚቻለው? እንዴት ነው ስራ መስራት የሚቻለው? በውስጥ መስመር እየተነጋገሩ ነው ነገራችን። አረልየ ፎቶ ቤትኛው ፎቶ ታውጣው እራሴ ልጅ በጣም አለ ባይዞ ሀረግ ላይ ቁስ አልተወለደ ዳይሬክተር ነው። ግን የተግባባችሁበት ነገር አሁን ተመልካቹ የማይረዳው እኔንም ጭምር ማን ነበር ያልከው ስማ? እኔን ሁሉ ፈልጎ አንድ በጣም ሚስኪን ኮንቲኒቲ ያለች እኔን ፈልጎ ሁሉ እሷ በሷ የሷን ስም ነው የሚጠቀመው። እሷ ላይ መጮህ ሲያስደስተው በቃ በጣም ነው የሚወዳት። ባህር ፊልም ውስጥ ማለት ነው ያላቀማ ትልቅ በርዳት ሸክማ ፊልሙን በጣም በቆንጆ ሁኔታ እንዲሄድ ያደረገችው ኮንቲኒቲያችን ለልቲ ነች። ለልቲ ጸጋይ ቱ ቢ ኦነስት ማመስገን ፈልጋለሁ። ለልቲ ላይ ነው የጮኩት። አሁን በጣም የሚገርም ገጠመኝ ልንገር ማለት በጣም ኮንሰንትሬት ነው አረጋለሁኝ። ኤቭሪዋን ማን ፎከስ እንዲሆን ይፈልጋል። ፎከስ እንዲሆን ስፈልግ ማለት ነው አክተሮች ላይ አልጮህም በፍጹም አላደርገውም። እሷ ላይ ነው ጮህ ለልታናም ይጮሃል። ሁሉም ንቅጥቅጥ ይላል። በቃ በዛ ሰዓት ማለት ነው አንዴ ምን ሆነ ታቃል ስክሪፕቴን እንደዚህ ይላል እንደዚህ ውስጥ ለልተ የሆነ ስራ እየሰራች ሜካፕም እሷ ነች እና የሆነ ሰው እንትን ይያለች ነው አቺ ለልተ አረ ለልተ ስክሪፕቴስ እዛ ስክሪፕቴ እዚህ ጋር ቆይዋል ሱስ እኮ ነው በቃ ይላል። ከዛ ቤሪ ቤሪ አለችና ባላየ ባልሰማ አዘው ና በዛን የተግባባ ነው። እሺ የተግባባችሁ ተንቶኛ። እቺ ደግሞ ሁለተኛው ጨዋታችን ነው የግልጽነት ጥያቄ ነው። በግልጽ የምትመልሷቸው ጥያቄዎች ናቸው። በጣም ቀላል ናቸው። አንድ ሰው አሪፍ ጥያቄ ናት በጣም። እሺ አንድ ሰው ሌሎችን መሳብ የሚያስችለው ስብእናው ምን በስብእናው ምን ሲኖረው ነው? ወይ ደግሞ ያው ጥያቄ ማለት ይፈልገው ምን አይነት ስብእና ሲኖር ነው ሌሎች ሰዎች ሌሎችን መሳብ የምትችለው? እኔ ከራሴ ባህሪ ሲጀምር በጣም ክብሩን ከሚወዱ ሰዎች ከሚባሉ ሰዎች አንዱ ነኝ። እና ሰው ስተዋወቅ አግዝፌ ነው ሰው ማከብረው በዛች እንትን ውስጥ እንደ አሁን ፐርሰናል እንትናችን ስን በሼል እንትን ስንለው አንድ እንትን አለ የሆነ የሚባል አባባል አለ። ሳይንሳዊ ነው ሳይንሳዊ እንትን ያለው ነው። እና የሰው ልጅ ፐብሊክ ሰርክል አለ፣ ከዛ ደግሞ ሶሻል ሰርክል አለ፣ ከዛ ፐርሰናል ሰርክል፣ ከዛ ኢንቲሜሲ የሚባለው ሰርክል አለ። አሁን ፋንታ መጀመሪያ ሲመጣ ላይክ ስንተዋወቅ ይሄ መንገድ ላይም ኬፍ የምትለው ሰው ምናምን ይሄ ፐብሊክ ሰርክል ነው። ሶሻል ደግሞ የምትለው እንደናደርክ እንዴት አደርክ የምትባባለው ሰው ስትሄድ፣ አሁን መንገድ ላይ ስትተላለፍ ፐብሊክን ስንገልጸው ሀይ ተባብለ የምትተላለፈው ሰው ነው። ሶሻል ላይ ስትመጣ ቆመ ሰላም ብለው የምታልፈው ነው። ፐርሰናል ላይ ስትመጣ ቆመ ሰላም ብለው ስለ ቤተሰቡ ጠይቀኸው በደንብ አውርታችሁ የምትለያየው ሰው ነው። ኢንቲሜሲ ውስጥ ሰው ጋር ግን ስትገባ አብራችሁት የምትሄዱ ናቸው። እዛ አትተላለፉ፣ አብረህ ነው የምትሄዱ። ያለ ማለት ለምንድን ነው ያመጣሁት መሰለ፣ ሰውን በፐብሊክ ላይ ራሱ ሳቀው ነው የምልህ። አግዝፌ ነው ሰው ማክበር የምፈልገው እኔ በደንብ
ክብርህንም ስለምትወድ አው ክብር ስለ ይሄ እንትን አይደለም ይሄ እንት ለማለት ፈልጌ ሳይሆን ያኛው የሚባለው አለ አይደል ክብር ለማግኘት ማክበር አለበት ግልጽ ነው ሰውን ማክበር ሰው እንደ ሰውነቱ እሱ ቢኖር እኮ ባይዘ አሁን እንደዚህ አንሆንም ነበር አይደል የሰው ልጅ ለክብሩ ሲል ሰው ማክበር ቢጀምር አሁን ሰው ሞራል ውስጥ የሚገባበት ጊዜ ላይ አንደርስም ነበር አንደኛው እሱ ነው ሁለተኛው ደግሞ ፖዚቲቪቲ ነው በቃ ለምን እኔ ስላንተ መጥፎ ነገር ላስብ ይሁን ጥሩ ነገር እንኮ ባስብ የበለጠ ጥሩ ትሆናል መጥፎ ነገር ላይ ፎከስ አላደርግም የሰዎች መጥፎ ነገር ላይ ፎከስ አላደርግም ሁለቱ ነገር እንደ የኔ በኔ ህይወት መርህ ሰውን ለመሳብ ጥሩ ነው ብያስባለሁ ሰዎችን ማክበር ፖዚቲቭ ነው ፖዚቲቭ ነው በጣም አሪፍ ያነሳው ሐሳብ በጣም ስለወደድኩት ነው ረጅም ግን የግልጽነት ጥያቄው ባጭር ቢመለስ እሺ ግን በጣም ደስ የሚል ነገር ትንሽ ኢንተርፕሬቴሽን ስገባል አይ ወድ ወድ ነው አገናኝ ሳይንቲፊክ እሺ ልግባ አላ እሺ ጥፋተኝነት የተሰማ የህይወት አጋጣሚ አዎ ምንድነው ጥፋተኝነት የተሰማ የህይወት አጋጣሚ አለ ካለ ምልህ የሰው ልጅ to be honest የሰው ልጅ obviously ያጠፋል ይጸጸታል ንስሐ ይገባል ከዛ ህይወት ይከተላል ስለዚህ አለ እኮ እሱ ነው ለተነገረው እንዴ ስንሆን የሚል ሰዓት ነው ዲ ይሄ ከባድ ነው ፐርሰናል ነው እኮ ማለት በጣም ፐርሰናል ነው በጣም ፐርሰናል ነው ስለዚህ ግን ጥፋቶች አሉ በጥፋቶችን በእግዚአብሔር ፊት ይሄ ወድቄ ይቅርታ ጠይቄ ያለፍኩባቸው የሰው ልጅ ነኝ ቀደም ሲል ነባ የነገረን ቶታል አይደለ ብዙዎችን ያስተምራል የነገረን ልክ እንደሱ የሚያስተምር ታሪክ ከሆነ ይነገራል ካልሆነ እናልፈዋለን እሺ በቃ እንላ እሺ ነባ ያልተሳካለ የህይወት ክፍል የትኛው ነው አዎ ለምሳሌ አንዳንድ ሰዎች ፍቅረኛ መያዝ ሊሆን ይችላል ይሄን ያክል ገንዘብ አለሞ ሊሆን ይችላል ምሳሌ ሆኖ ያንተ ያልተሳካለ የህይወት አንደኛው ክፍል ምንድነው? ከኔ ለመልስ ለስልይስ ኖ ስለሚያቆለ መልስ እ እሺ ኦኬ አህ ምንድን ነው? እግር ኳስ ተጫዋች መሆን በጣም ያልተሳካልኝ እሱ ነው ወርልድ ዋይድ ነበር መጫወት እንፈልገው በጣም ዋው እሱ ነው አንደኛ ይህ በሌላ ነገር ስመጣ ግን እግዚአብሔርን ሙሉ ነው ለኔ ያዳላል ቢሉት አይባልም እንጂ በጣም ደስ ይላል እውነት ለመናገር እሺ እኔ ምንድን ነው የሚለው ጥያቄ በጣም ደስ ይላል የ10ኛ ክፍል ላይ ውጤት ስንት ነው ቀደም ተናገር ያለው እኔ 12ኛ ክፍል ምሩቅ ነኝ የድሮ ማለት እሺ 12ኛ ክፍል ነው ችግር የለውም ነገር ቱቱ ለነጥ ሁለት ፋንሽ ይበልጣል ግን ምን ሆነበት ሰዓት ስለሆነ ቱቱ እሺ አያሳልፍም ነበር ቱቱ አያሳልፍም ነበር በእኛ ሰዓት ከዛ አዲስ አበባ ዩኒቨርሲቲ ቲያትር ካራርት ልማር መጣው ከዛ ይችል ነበር ኤክስቴንሽን መማር ውጤቱ ያስችለኝ ነበር መማር ግን አሩ ነው ለምን እንዳላሳለፉኝ አላቀም ከዛ ተውኩት የትኛው ነገር ጠንካራ ነው የትኛው ነገር ለባ ጠንካራ ነው ይሄ ተስፋ ለመቁረጥ ተስፋ መቁረጥ የሚባል ነገር እንትላል ካመንኩበት ነገር እሱ ነገር በጣም ጠንካራ ይመስለኛል የሚፈትኑ ነገሮች ገጥመውሃል በጣም እንዴ ሰው አይደል በጣም ነው እንጂ የሚያጋጥም ግን ተስፋ አልቆርጥም ኮምፕሌን አላረግም ለወደ እግዚአብሔር ኮምፕሌን አድርጌ አላቀ ሁሉም አንድ አይነት የላይፍ ሂደት የላቸው አንዳንዶቹ በተደላደለ መንገድ ለምሳሌ ተዋናይ መሆን ቢፈልግ በቀላሉ ገንዘብ ካለው ማለት ይተውናል ማለት ቀላል የሚሆንለት አለ አንዳንዱ ሰው ደግሞ የሚያገኘው ነገር ራሱ ለመጨበጥ ብዙ የሚፈተናል ይፈተናል በጣም ትልቁ ከተወናው ጀመረ እንኳን ተዋናይ ለመሆን ተስፋ በመቆረጥ ቶሎ ተስፋ መቆረጥ ሰው ቢሆን አዛሬ በተመረኩበት በኢንጂነሪንግ ሙያ እየሰራው ነበር መታገኝ በጣም ብዙ ተስፋ የሚያስቆርጡ ሲቹዌሽኖች ገጥሞኛል በጣም መታቃቸው ፋንድሽን ነው አይደል እነሱን ራሱ ማለፌ እንት ነው ጠንካራ ጎን ጠንካራ ጎን የኔ እንደሱ ነው በጣም ደስ ይላል እሺ ብዙ ካሰብ ጥያቄው ነገር አይ ኦቪስ ነው በፍቅር ግንኙነት መጀመሪያ የጠየቀው ማን ነው ላይሆንም ይችላል አሁን ኦቪስ ላይሆንም ይችላል በፍቅር ግንኙነት መጀመሪያ የጠየቀው ማን ነው ሴቷም ልጠይቅ ትችላለች አዎ አሁን እኔ ማለት
እኔ ስለማርዬ ሳወራ ማለት እኮ አልጠግብም ከተሰነ እኔ ነኝ ጠይቋት መቼ ነበር የዛሬ 8 አመት 2003 እሷ የሁለተኛ አመት ዩኒቨርሲቲ ተማሪ ያለች ና ቀደም ዳልኩ እንዳይዋት ይስቲቻት አልኩት ብሬን ከዛን ስልኳን ተቀበልኩኝ ከዛ በሁለተኛው ቀን ሳገኛት ልሳምሻልኳል ማል ደብቅ ነገር አለግልስ እንደዛ ያማል እንደኔ ያለች ዛይ ያንቺ እኮ ነገ ማለት ምስቴሽ አገባሻለሁ አንተ ወስናል እኔ ወስናል መጀመሪያ ያያሳት ነው ብራው ደስ ይላል አት ግራ ገባት እብድ ነው ምንድን ጤነኛ ነው እናም ብላ ነው ያየች እዚህ እኔ ነኝ ቀደም ይጠይቁ ዋው ሚገርም ግልጽነት ነው ከባድ ጥያቄ ለመጣው ወደ ፋንታ ነው እንግዲህ እሺ ሀረግ ፊልም ላይ ያሉ ድርከው የዳይሬክቲንግ ቀለማት ወይ ደግሞ አይነት የትኛው ነው ወጣ ልበልለት አንዲ ቢወጣ በጣም ብዙ እንትምሎ ነገር በጣም ኮሚትመንት ያለው ዳይሬክተር ነው ባይዘ እና አሁን ይሄን ጥያቄ መደም ለመመለስም ሰሰራው ኖ ኮምፕሌን ምንም ይሄን ያለው ነገር የለኝ የፋንታስን ታየው የሀረግ ፊልም ማስታወቂያው ለምን አይተኗን መጣም ዳይሬክተሩንም በዛው ለማድነቅ አዎሽ አንቺ ግን እዚህ ጫካ ውስጥ ብቻሽን አትፈሪም ጠባቂ እኮ ያንቀላፋም ለምን ፈራለሁ እዚህ እኮ ሽፍታ አለ እርግጠኛ ነሽ ለራሴ ለወገኖቼ እንጂ ለማንም ነጫጭም ባልሰጥ እኔ መጣሁት ያንተን ዕውቀት ከተማርኩት ትምህርት ጋር ላቀናጅ ነው እንዴት ማንንም በደነፋና ኮሽ ባለቁጥር እኔ ካላማ የምሰናከል ሰው ነኝ? በጮኛዎቹ ማል መግባት ያልበሰለ ሽሮጥ መሆን አይመስል? ሱሲን አፍቅ ይቀራል። ልጆን ናፍቆትን ለልጃችን ለፍቃዱ ድንቁ እንዲሰጡን ባክብሮት እንጠይቃለን። አሳምናታል። እጮኛም ጓደኛም ለጊዜው የለኝም። የምርሽን ደፋርና ቆራጥ ሴት ደስ ትለኛለች። ማን ነው? ምንድነው ስለኔ ነገሩሽ? አንተ ማለት ገንዘብን የምታመል ክፉ ሰው ነህ። እንዳልማዝ የከበረን በሌላ ማንቆረጥ ነው። ቢኒያም ያገኘው ለታንተ ነው ያድር። ግን ያኔ ውሻን የገባ በገበ አጣጥ ብትፈልግ ቆራጥ ብቻ ልጅቷን በጃ አስገባ። እሷ ካገር የምትበልጥ መስላችኋል? ሂዱ የፈለጋችሁትን ነገር አድርጉ። ራህ ኑራ በዴ ግደሉት ሞተ አይሽ ፍቅር ጀግና ሳይሆን ሰው ያረጋል ፋራግ እንግዲህ በቅርብ ቀን በየት ቦታ ላይ እናገኘው የት ሀገርስ ሀረግ እንግዲህ ያው ባለፈው ማክሰኞ እንዳስመረቅ ነው ብዙ ባለሙያዎች መተዋይቶት የራሳቸውን የሆነ ሐሳብ ሰጥተውኛል ገንቢ ሐሳቦች ሰጥተውኛል መሻሻል ያለበትም ነገር ነግረውኛል እኔም ፐርሰናሊ መሻሻል ያለብኝ ነገር ነግረውኛል ትልልቅ ሰዎች ደስተኛ ነኝ በስራው በጣም እግዚአብሔር ይመስገን አሁን ከፊታችን አርብ ሰኔ 3 ጀምሮ በተመረጡ የግል ሲኒማ ቤቶችና የመንግስት ሲኒማ ቤቶች ይታያል። በቅርብ ቱር እናደርጋለን። ሰሜን አሜሪካ፣ ሳውዝ አፍሪካ፣ የተመረጡ የአውሮፓ ከተሞች እና ካናዳ ቱር እናደርጋለን። እንግዲህ እዛ ያላችሁ ኢትዮጵያውያን ጠብቁን እንመጣለን። ሰኔ 23 ወይ ሰኔ 19 ሰኔ 19 ይመስለኛል አዶላ ወዩ ከተማ ላይ በጣም ባሸበረቀ መልኩ እዛም ይጣብቁናል ብዙ ሰዎች እዛም እናስመርቀዋለን ቴንክ ዩ ማለትም አለብኝ ያገሬን ሰዎች በጣም ማመስገን ስላለብኝ ነው እና እዛም ይመረቃል በተመረጡ ትልልቅ ከተሞች አዳማ ላይ ሐዋሳ ላይ ከተቻለ ባህር ዳር
ጅማ መስተኛል ነቀምትም በያለው እንደ ጌታ መልካም ፍቃድ እና ሌሎች ከተማዎች ላይ ይታያል ሐረግ ፊልም በያላችሁበት እንመጣለን። በጣም አሪፍ። ስለ ሐረግ ማለት እንፈልጋለን መጋበዝ ነው እንግዲህ እኛ ዝርስ መተናል እናንተ ደግሞ ተመልካች ደግሞ ገብቶ ይጋበዝልን። በጣም አሪፍ። ሁለታችሁንም ከልብ ነው ማመሰግነው። ለነባ የመጨረሻ ጥያቄ ኖረኛል። ነባ ማለት የምትፈልገው መናገር የምትፈልገው ማመስገን የምትፈልገው በህይወት ዘመንህ ቀረ የምትለው መናገር የምትፈልገው ነገር ካለ በህይወት ዘመኔ ቀረ ለምሳሌ እንደዚህ ቢነገር የምትለው ነገር ካለ ያ ማመስገን የምፈልገው የድንግል ማርያም ልጅ መድኃኒዓለምን ነው። ምክንያቱም የልጅ አባት አርጎኛል እግዚአብሔር። በጣም ደስ ይላል። እሱም ከዛ በተረፈ ወደ አርክስ መጣ ፋንታንስ ታየውን ካብሮኝ የሰሩትን ሁሉንም በጣም አመስግነን ፈልጋለሁ። ህዝቡንም ገብተው የተሚመለከቱልን ኮዲው ማመስገን ፈልጋለሁ። አመሰግናለሁ በጣም። እኔ ምስጋና ነው የሰው ልጅ ያስባል እግዚአብሔር ይፈጽማል። ፍጻሜውን እንዲያሳመረልን ያሳመረልን አምላክ የተመሰገነ ይሁን። ከዛ እዚ ፊልም ውስጥ ሁሉም የተሳተፉትን ሰዎች አመስገን ፈልጋለሁ። ከትንሽ ከተልቅ በጣም አግሬሲቭ ነኝ። በጣም ጮሃለሁ። ያን ጮሃቴን ተሸክመው ስፔሻሊ ጌታ ለፎን ፕሮዳክሽን ማናጀሩ ለልቲ ኮንቲኒቲና ኮንቲኒቲና ሜካፕ ብሬ ላይን ፕሮዲሰሩ ብሬ ባይዘው ያብሮ አድጌ ነው እና ያይን ግፊት እስቲ ታመም ነበር ስትረስ ውስጥ የገባውና በጣም ቀኘ ነው እሱ። በጣም አመስገን ፈልጋለሁ። ዋናው ነገር ኢንቨስትመንቱ ነውና አብረን በኤክስኪዩቲቭ ፕሮዲሰርነት አብረን ፕሮዲስ ያደረግነው ራህማ ሰይድ አምናብኝ እዚ ፊልም ላይ ኢንቨስት አርጋለችና በጣም አመስገን ፈልጋለሁ። እሷንም ምልህ አሁን ጊዜው የኮቪድ ምናምን መጥቶ ፊልም በጣም እየተንገዳገደ ባለበት ሰዓት ነው አበቃ ይሄ ስራ መሰራት አለበት ብላ አምነን ሁሉንም አክተሮች ጋር ተነጋግረን እነሱም አግዘውኛል ባይዘው አክተሮችም አግዘውኛልና ወደዚህ ኢንዱስትሪ ወደ የፊልም ኢንዱስትሪ ለማገዝ ነው ኢንቨስት ያደረገችውና to be honest በጣም አመሰግናለሁ። በጣም ነው ማከብራት። ሌላው ኦዲንስን ኦነት ኦዲንስን ይመጥናል ብለን አምነን ሰርተናል። 470 ኪሎ ሜትር ጫካ ውስጥ እነነባን በቃ በጭቃ በመናምን ስንት ዋጋ ተከፍሎበት የተሰራ ስራ ነውና እንግዲህ ሲማ ቤት መጣችሁ ታይሉን ዘንድ እንጋብዛለን። ቤተሰቦቼን በጣም በጣም አመሰግናለሁኝ። ያዶላን ህዝብ የከተማውንም የገጠሩንም በጣም አመስገን ፈልጋለሁ። ሁሉንም አመሰግናለሁ። ዋልታ ቴሌቪዥን እንግዲህ እውነት ለመናገር በጣም አክብራችሁ ስለጠራችሁኝ ስለጋበዛችሁኝ እጅግ በጣም አመሰግናለሁ። ለማንኛውም አንተንም ከልብ ነው እናመሰግነው። እግዚአብሔር ያክብር እንደዛ አይነት ሲኒማ ውጤት ይዘ ስለመጣ ሁለታችሁንም ከልብ ነው እናመሰግነው። ሐረግን ተመልከቱ። ያንተ በትዋለዛ አማላይ ናትሷ በፍቅር
La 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 la